Então, voilà. Trezea să fost. እንዴት እንደሚያምር ከዛ ክንባለውን ዘጋሁት ማለት ነው። ለማንኛውም አሁን ብሉኝ ብሉኝ ነው የሚለው። ሰላም እንዴት ናችሁ ውድ ተመልካቾቼ? ያው እንግዲህ ዘሌ እንደምታውቁት ከሆነ ምጣድ ገዝቶልኛል። ስለዚህ እንዴት እንደሚሟሽ ዛሬ አብረን እናያለን ማለት ነው። ይሄ የጎመን ዘር ይባላል። እንደነገሩ ነው ማሟሽ ይታረቅም። ኤሌክትሪኩን ለኩሸዋለሁ። ስለዚህ ሙቀት እየሞቀ ነው ምጣዱ ማለት ነው። እና ይሄንን ፈታና ሽት ቀፋ አንዴ እንትን አልኩት መሰለኝ እነሰንሰዋለሁ ማለት ነው። ምጣዱ ላይ እየተፈጨ ነው። እሺ ጠቆን ማለት ነው። ምጣዱ እንደምታት ከሆነ ቀይ ስለሆነ እንዲጠቁርልን ነው። ስለዚህ ይችን እከርናትና ጥቁር ስትል አስሳታለሁ። እንግዲህ አብረን እናየዋለን። ለማንኛውም እንግዲህ የሚበቃ ይመስለኝ እንትን ካለ ጨምርበት። ለማንኛውም ውድ ተመልካቾች እስኪ እንከፍተዋለን። ስንከፍተው ያ የጎመን ዘሩ በጣም እንደዚህ እንትን ብሏል። በጣም ነው የሚከረክረው። ማስተሻውን ይከረክሩት። በጣም ነው የሚከረክረው። በነገራችን ላይ ጭሱ አጠይቁኝ። ስለዚህ ይህንን እናሸዋለን ማለት ነው። ወይ ወይኔ፣ ሴት መሆን ዳ ነው እንደዚህ። በነገራችን ላይ ጓደኞቼ ጭሱ በጣም ከባድ ነው። ስለዚህ አልቻልንም። ስለዚህ ማክስ ተጠቅማለች። እኔ ቀረጽ ስለሆንኩኝ በዛ ላይ አልቻልኩም እና በአጋጣሚ መታ እየረዳችኝ ነው። እንዴት እንደሚጠቁር አላውቅም። ያው እንዳያችሁት ግን እንትኑ ጠቁሯል። ምጣዷ ግን እንደቀላች ነው ማለት ነው። ኦኬ፣ ድጋሚ እንነሳንስበታለን ስላልበቃው ማለት ነው። በቃ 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 ይኸው መልኳን ቀይራለች። ለማንኛውም ከአንዳንድ ቦታ ደግሞ በጣም እየጠቆረች ነው። አንዳንድ ቦታ ደግሞ ገና ነው። ግን የጎመን ዘሩ በጣም ነው የሚከረክረው። በጣም ጭሳለሁ። በጎመን ዘር በጣም አሽተነዋል። ስለዚህ በሻማ ደግሞ ደግሜ አሸዋለሁ ማለት ነው። ማከሉ ጠቁር በዚህ እንደዚህ ካሰስኩት ከዛ ሽሮና እሺ ለማንኛውም ተመልካቾች አሁን አስሰን ደርሰናል። ስለዚህ ስንዴ አፍቼ ዝም ብዬ ጋግርበታለሁ። ሰተቶ ይባላል፣ ወይም ደግሞ እንደ ቂጣ አይነት ደረቅ አድርጌ ማለት ነው። ዙሪያውን አሰፋበታለሁ እንዲሟሽ። መጀመሪያ እንጀራ ከመጋገራችን በፊት እንደዚህ አይነት ቂጣ መጋገር አለብን ማለት ነው። ጨውና ስኳር ትንሽ እና ስንዴ ዱቄት ነው ያለው። ስንዴ ዱቄት ነው ያለው። እንደዚህ ዙሪያውን አሰፋበታለሁ ማለት ነው። ምክንያቱም ይሄንን ደህና ካወጣ ያው ተሟሽቷል ማለት ነው። ኩኩት ብሎ እንትን ካለ ደግሞ ከእንደገና እናሞሳለን። እንግዲህ አብራችሁ ቆዩ።
ለማንኛውም ዘይትና ሽሮ ማለት ነው እናስበታለን ማሰሻው ከዛ በኋላ እንደዚህ አሰፋሁት። እንዴት እንደሚያምር ከዛ ክምባለውን ዘጋሁት ማለት ነው። ለማንኛውም ኤሌክትሪክ ምጣድ የሚጠቅመው ልጅ አዝላችሁ ራሱ መጋገር ትችላላችሁ። ልጃችሁ እዚህ ጋር ምጣድ አድርጋችሁ እሳት የሚባል እያት ነው ሙሉ ቀን ራሱ ብትጋግሩ ምንም አይደክማችሁ ማለት ነው። እና ዘለይን አመሰግናለሁ። ኩሽና ያስጠላ ነበር፣ ሁሌ ይገዛሉ እያልኩ ነበረ። ያ መብራት ደግሞ በጣም ውድ ነው። ቢሆንም ግን የሚሻለው ደግሞ ኤሌክትሪክ ምጣድ ነው ለኛው ማለት ነው። ለማንኛውም ከሌላችሁ ግዙ። እንዴት እንደማሽወት ከዚህ ቪዲዮ ቀጥሎ ታዩታላችሁ ማለት ነው። እና እንዴት ናችሁ? በዓል እየደረሰ ስለሆነ እንግዲህ ለበዓል ዘሌ የሚጋግራል ላሜን የሚቻት እና ዛሬ ታዝታ ነው የምትጋግረው ዘሌ ስለሌለ ለማንኛውም እስኪ እናውጣውና እና በበርበሬ አድርጌ ይሰጣችኋል። እየት እንዳትሄድ እንጀራ በበርበሬ ያናፍቃችሁ በእናታችሁ ትኩስ እንጀራ ለማድረግ። ለማንኛውም ይወጣሉ አይወጣም ወይ ነው ጨዋታ። ደግሞ እንጎች አይደለም የጋገርኩት ሙሉ ነው ያሰፋውበት። ግን ግን ባጃን ይሄንን በበርበሬ ነበረ እንግዲህ አግኝቻችሁ ሰጣችሁ ደስ ይለኝ ነበር። ይላችሁ እንግዲህ ስመጡ ትኩስ እንጀራ ለናፍቃችሁ ማለት ነው። እንደዚህ የሚያምር እንጀራ ጋግሬበታለሁ። ይኸው በጣም ነው የሚያምረው። እንትኑ ራሱ ልክ እንደ መጀመሪያ ምጣድ አይደለም ማለት ነው። ይኸው በጣም ነው የሚያምረው። አሁን ብሉይ ብሉይ ነው የሚለው። አንድ እንጀራ እንትን ሳይደብኝ ይሄንን ይመስላል ማለት ነው። ተይ ኬክ ኬኮ ኤምዩ